በመቀጠል የኦሮምኛ ግጥም ይቀርብልናል። ከድር መሐመድን ወደ መድረክ ጋብዛለሁ። ርዕሱ ቶኩማ ነው የሚለው አንድነት፣ ቶኩማ ኢትዮጵያ፣ የኢትዮጵያ አንድነት የሚል ነው አርዕስቱ። ከድር ወደ መድረክ ጋብዛለሁ። በጭብጨባ ተቀበሉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ ሁላችሁም? ኢትዮጵያ አንድነት፣ ቶኩማ አሸማር ከፉን ያከብነጋ ጅርቱ በገኑፍ ጅራ ተንጅሩኑ ዋንጉዶ አሸማር ከፉን ያከብነጋ ጅርቱ በገኑፍ ጅራ ተንጅሩኑ ዋንጉዶ ቄሮፍ ቀሬ ጃርሶሊፍ አቦቲን አመንታ ገለቶማ ወሬኖ ፌርተን ኢትያን ሱዳንስ በገኑፍ ዲያ ተወሬን አፌረምተን ገለቶማ ገለቶማ በረቢኔ ሲኑ ቀሮሜ ሆጀቱ ከነማ ኢትዮጵያ ወሊ ገሉ ደደምኔ ማቦፍ ዱበ ደደምና በረቢኔ ሲኑ ቀሮሜ ሆጀቱ ከነማ ኑት ኢትዮጵያ ወሊ ገሉ ደደምኔ ማቦፍ ዱበ ደደምና ለሚኮ ሜሲናፍ ደመቃ ቶኩማ ጭምሰኔ ኑፍ ዴቢሴ ሀቃ ቶኩማ ጭምሰኔ ኑፍ ዴቢሴ ሀቃ ሀሚሌ ኦሮሞ አባቶላፍ ዳዳ ሲርነ ዲሞክራሲ አዱኛ ደፍ መዳ ካምበረ ዶፉማ ቱሜ ሲርነ ገዳ ኦሮሞ አባቶላፍ ዳዳ ካምበረ ቶኩማ ቱሜ ሲርነ ገዳ አዱኛ ደፍ ጉማቼ ኢቲም ቡሌ ገመዳ አማራፍ ትግሬ ስልጤ ፊ ጉራጌ ሀዲያፍ ወላይታ ሐመቴ ወሊም ቡሌ ዮም ተካ ባሴ አዳን አፋሪፍ ሶማሊ ሀረሪ ፈርጎባ ኑቲ ሁንዱ ፊራ ዲሳ ሜወል ሸካ ኑቲ ሁንዱ ፊራ ዲሳ ሜወል ሸካ ወላቴ ሞጋሴ ሐመቴ ፍሮምሴ ኡሜ ሰበጉዳ ደሜ ኩሽ ኦሮሞ አባቶላፍ ዳዳ ወላቴ ሞጋሴ ሐመቴ ፍሮምሴ ኡሜ ሰበጉዳ ደሜ ኩሽ ኦሮሞ አባቶላፍ ዳዳ ከንኬ ከሚኒ ማማ ከምቢረራዳ ከንኬ ከሚኒ ማማ ከምቢረራዳ ሜያደዳ ዲሮ ቡዋቀብ ሶንገል ሜሲቴ ኦሮሞን ቡቃናን ራያቱ ዲርመቴ ወሎ ፊ መተከል መዳላ ለፈቴ አርሲ ጅማ ባሌ ወለጋ ተዋቴ ብየ ኬሰፈላ ቶኩማ ኒርማቴ ቦረኒ ዳንጋብ ዱናን ኢሉሚማን ሀቃሬ ቶኩማ ኬኛ አርጌ ኦዳን ጅጌ ጪሱ ወልጀዴ ዳበቴ ዲሚ ለፋላፌ ሄዱ ቱሮሬ ሚልካይናፍ ጎኔ አረርጌ ገይረሬ ሸገር ቁብሲ ፈቹን ሰላሌን ፎኮሬ ጎዲና ዳና ነው ፊንፊነት መኔት ትጃሬ ወሊብላቶ ተው አዱኛ ኑበሬ ጎቶቶሮሞ ወሬ ገሉቡ ከፈለም ቤኛ ቃንቄ ቢሊሱማ ሺዱደን ፈኬኛ ኢሳ ኢፍኬሳ ቁብሲፍኔ ኬሳ ኦኔ ኬኛ ጃሌሌሞ ቅልጡ ሌንጂሶ ዲጋ ጄኔራል ታዴ ብሩ ኃይለማርያም ገመዳ ማሞ ሙዘምር አለሙ ቅጤሳ ሀጂ አደም ሳዶ በዳዳ ድልጋሳ ኦሊቃ ድንግል ተስፋውን ጨመዳ ያያሊ ሲሬ ጃራ ባገዳ ሼ በክሪ ሳጳሎ ጃልነዲ ገመዳ ሙጬ አመም ሙጬ ፋይዞ ሙላታ ጄኔራል ዋቆ ጉቱ ቄስ ጉዲና ቱምሳ ሲላ ሲመሜንዱሙ ከንሳኒ ጉዳዳ ሜሪያ ሚለን ጎቶ ወሉቡ ቃሊ ሰባሳይ ጉማቼ ቁቤ ጄኔሬሽን ኢሳንቱ ኑፍቶቼ ሰባብ ሰብለሚ ኢትዮጵያ ቢረ ወሊ ገልቼ ዶክተር ለማን ኬኛ ዳንዲ ያቃ ቶልቼ አብይ ነቁማን ሴሮ ጅጢቄ ሰባብ ሰብለሚ እንዱስ ከተወቡማ ሰባብ ሰብለሚ እንዱስ ከተወቡማ በገቴኛታተን አመስ ደበለ ቶኩማ አንድነት ኢትዮጵያ አንድነት
ሜዋደዳ በረሽሪ ጋፊ ዳንጋ ጎልገቴ አቶኒ ሳሚቻ ፈርገቲ ርፈቴ ግድራ ሮፍ ሮፍ ለሚ ራንጌ ቄብ ቀቤኝራ ኩማተማን ቡቄ ሰሙፎኔ ለሚ ኩልኩሌ መዳኤ ቶፍታው ቀብሶ ሀራ ወላኑ ሙርቴሴ ቆቀምቶኒ ለምስ ወልጀለ ሂሪርሴ ቀብሳሆተ ስሪ ለሚ ነደባሴ ገመቹን እርማቴ ብየትደቻሴ ገመቹን እርማ ብየትደቻሴ ዋን ዱባቹ ካታን ተስገቢ ፍልቺናን ጥንጠላ መዳላ ዮወል ይገለ ቆፋ እንጂፈኖን ገላ ወልቱም ሱፍ ጃላላ ትኑቲ ጎደ መቃ ኦሮማሊንኮ ጎዲና ወሊፍ ኑ ደመቃ አርከል ኑ ቀባ ቶኩምባ ቶኩምባ ወሲመቹ መሌ ወሊምቤኑ ዲባ ወሊፈሜኛን ቀምኑ ዲናተሜኛን ኑሸካ አውስትራሊያ ኤሽያ አሜሪካ ዮፌተስ ደቅ አውሮፓ ጃላላ ኦሮሞዳ አዱኛ ቱቤካ ጃላላ ኦሮሞዳ አዱኛ ቱቤካ ደሜ ኩሾሮሞ አባ ቶላፍ ዳዳ ሽረኬ ሱሜሴ ዳንዳማቴ ገዳ እጅ ኬኛ ይማኒ ኬሲ ኬኛ መዳ ተውዝዱር ቶኩማን ዳውሲና ይብዳ ተውዝዱር ቶኩማን ዳውሲና ይብዳ ኦሮሞዋን ታኔ ፍረከኑስ ሙደቹ ረኮዋለን ፈቹ ዲብኔ ፉርማተት ትላቹ ከንዲኒ ቡቃሴ ጃሬ ቁፍሲ ፈቹ ሉኩ ወንገሉቡ ገመቹን ይርማቹ ለሚኮ ደመቃ ቶኩማ ጭምሰኔ ኑፍ ዴቢስ ያቃ ኢሼ አራት ኪሎ ኑቱ ሳቄ ሰንቃ ኢሼ አራት ኪሎ ኑቱ ሳቄ ሰንቃ አብይ አህመድ ሙሜ ሚኒስቴራ ቀብሶ ዶክተር ለማ ፊ አብይ ኢቲ ገመኔራ